ባለፉት 8 ወራት ከዝባይ ወያናርነት ትግራይ ጋር ግጭት ውስጥ ገብቶ የቆየው የኢትዮጵያ መንግስት ከትግራይ ክልል ሰራዊቱን በማስወጣት ሰብአዊነትን መሰረት ያደረገ ያለውን የተናጠል የተኩስ አቁም ማድረጉን ባለፈው ሳምንት መጀመሪያ ገልጾ ነበር። መንግስት የተናጠል የተኩስ አቁም ውሳኔውን ይፋ ካደረገ ከቀናት በኋላ ምላሽ የሰጠው ህዋት ለተኩስ አቁሙ ተግባራዊነት 7 ቅድመ ሁኔታዎች እንዲሟሉ ጠይቋል። ይህም የማህበራዊ መገናኛ ዘዴዎች ተጠቃሚዎችን በእጅጉ አነጋግሯል። ተስፋ ጎስ የተባሉ አስተያየት ሰጪ ህጋዊ መንግስታችን ወደ መቀሌ ተመልሷልና ገና ብዙ ጥያቄ እናቀርባለን ሲሉ፣ አይናለም ኃይሌ በበኩላቸው ለትግራይ ህዝብ የሚያስቡ ከሆነ ያለ ቅድመ ሁኔታ ተኩስ አቁመው ለእርዳታ ስራው ቅድሚያ ቢሰጡ የተሻለ ነበር ብለዋል። የቼልሲ ነኝ በሚል ስም የሰፈረ አስተያየት ደግሞ መንግስትን ለመውጋት የጦርነት ነጋሪት እየጎሰሙ ኢንተርኔት ይለቀቅልኝ የሚል ቅንጡ ድርጅት እንደ ህዋት አላየውም ይላል። በጀት ይለቀቅ ብለዋል። ገንዘብ ሰጥቶ ራሱን የሚወጋ መንግስት ካለ እንግዲህ እናያለና ያሉት ደግሞ አሌክስ አብርሃም ናቸው። ሃና ያደታ ደግሞ እኔ በበኩሌ መንግስትም ይሆን ህዋት በየፊናቸው መፎከሩን ትተው ለሀገርና ለህዝብ ሲሉ ወደ ቀልባቸው ቢመለሱ መልካም ነው ብለዋል። ከዚሁ ከትግራይ ቀውስ ጋር በተያያዘ የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለማድረግ ፍላጎት ላላቸው አካላት ከአዲስ አበባ የሚነሳ የበረራ ፈቃድ መስጠቱን ማስተዋወቁ ደግሞ በዚህ ሳምንት ሌላው አነጋጋሪ ጉዳይ ነበር። ሳላዲን አህመድ የተባሉ አስተያየት ሰጪ የመንግስት ፈቃድ ጥሩ ጅምር ነው፣ ገና ብዙ ሰብአዊ እርምጃ ይጠበቃል ሲሉ፣ ማርታ በየነ በበኩላቸው መንግስት ወዶ ሳይሆን ተገዶ ነው ብለዋል። ሰሚራ ሀጅ በበኩላቸው ተገዶም ይሁን ወዶ ዋናው ለተቸገሩ ሰዎች እርዳታ እንዲደርስ መንገድ መፈቀዱ ነው፣ እንዲህ ያለው ጀብደኝነት ምስኪኑን የትግራይ ህዝብ እየጎዳ ነው የሚል አስተያየት ሰጥተዋል። የሱነህ ወልዴ በበኩላቸው ከዚህ ቀደም በእርዳታ ሰበብ የጦር መሳሪያ ሲያጓጉዙ ተደርሶባቸዋል ያለን መንግስት አሁን ደግሞ ለእርዳታ በረራ ፈቅጃለሁ ይላል። ጎበዝ ግራ ተጋባን እኮ ሲሉ፣ ሰናይ ታማረ ደግሞ ዱቄት የተባለው ህዋት ከተሰበሰበ ወዲህ እኮ መንግስትን ማመን ቀብሮ ነው ብለናል ሲሉ፣ ማርቆስ ገለቱ በበኩላቸው መንግስት በረራ ከፈቀደ ቀጥሎ ለሚሆነው ነገር መዘጋጀት አለበት፣ በመንግስት ስህተት ድሃው ዋጋ እየከፈለ ነው በማለት ጽፈዋል። ኪያ ኪያ በሚል የፌስቡክ ስም የሰፈረው አስተያየት ደግሞ አውሮፕላኑ ከመብረሩ በፊት ጥብቅ ፍተሻ ይደረጋል ይመስለኛል፣ ግን ፈታሹስ ቢሆን ማን ከማን ጋር እንደቆመ ለማወቅ የተቸገርንበት ጊዜ ነው ይላል። አበበ ታደሰ ደግሞ ከፖለቲካ ሰብአዊነት ስለሚቀድም ውሳኔው ግድ ነው፣ በነገራችን ላይ የሀገራችን ነገር ውሃ ቅዳ ውሃ መልሱ መቼ ይሆን የሚያበቃው በማለት ሀሳባቸውን በጥያቄ ቋጭተዋል። ታላቁ የህዳሴ ግድብ ሁለተኛ ውሃ ሙሌት መጀመሩ ከተገለጸ ካለፈው ሰኞ ወዲህ በርካታ ኢትዮጵያን በማህበራዊ መገናኛ ዘዴዎች ደስታቸውን ሲገልጹ ታይተዋል። በአንጻሩ ግብጽና ሱዳን የግድቡን ሁለተኛ ሙሌት በመቃወም በሀገራቱ መካከል አሳሪ ስምምነት እንዲደረግ የተባበሩት መንግስታት የጸጥታው ምክር ቤትን ሲወተውቱ ቆይተዋል። ኢትዮጵያ በበኩሏ የህዳሴው ግድብ የሶስትዮሽ ድርድር የሚታየው በጸጥታው ምክር ቤት ሳይሆን በአፍሪካ ህብረት መሆኑን ስትገልጽ ቆይታለች። የአረብ ሊግም ግድቡን በተመለከተ የሚያደርገውን ያልተገባ ያለችውን ጣልቃ ገብነት እንደማትቀበለው አመልክታለች። ይሁን እንጂ የጸጥታው ምክር ቤት ትናንት ማምሻውን ባካሄደው ስብሰባ የህዳሴው ግድብ ድርድር በአፍሪካ ህብረት አደራዳሪነት ሊቀጥል እንደሚገባ አባላቱ ገልጸዋል። አለም ጣሰው የተባሉ አስተያየት ሰጪ ዜናው ለኢትዮጵያን ብስራት ለግብፃውያን ደግሞ ምርዶ ነው ሲሉ፣ ዳንኤል ላዴቦ በበኩላቸው የአፍሪቃ ችግር በአፍሪቃ አይን ይፈታ የሚለው ሀሳብ ትክክለኛ ነው፣ የአገሩን ሰርዶ በአገሩ በሬ ነው የሚያምረው ሲሉ፣ መሀሌት በላይ ደግሞ የአፍሪቃ ህብረት ከችግር ተላቆ መቼ ነው ችግር ፈቱ የሚያውቀው ብለዋል። ናሙቴነኝ የተባሉ አስተያየት ሰጭ ደግሞ የግብፅን ቀሚስ ለብሰው የሚያለቅሱ ሰዎች እያየን ነው በማለት ፈገግታ ካለው ምስል ጋር ምላሽ ሰጥተዋል። ሐምዛ ሰይድ ደግሞ ግድቡ የታችኞቹን ሀገራት አለመጉዳቱ ተደጋግሞ እየተገለጸ ነው፣ እነዚህ ሰዎች ግን ምን አድርጉ ነው የሚሉን? የገባው ካለ ያስረዳኝ ሲሉ ግራ መጋባታቸውን አስፍረዋል። ያሬድ አጥላው ደግሞ የአረብ ሊግ የአፍሪካን ጉዳይ ለአፍሪካ ትቶ ለምን የራሱን ችግር አይፈታም? የየመን የሊቢያና የሶሪያ ጉዳይ እኮ የአረብ ሊግ ጉዳይ ነው፣ ወይስ እነዚህ ሀገራት አፍሪካ ውስጥ ተካለዋል ሲሉ ጠይቀዋል።
ቢላል ዳሪ የተባሉ አስተያየት ሰጪ በበኩላቸው ግብጽና ሱዳን ለህዝቦቻቸው አስበው ሳይሆን የአባይን ጉዳይ የስልጣን ማራዘሚያ አድርገው የተጠቀሙበት ነው የሚል ሐሳብ ሰጥተዋል። ሰለሞን ሙልጌታ በበኩላቸው እነሱ እየዞሩ እኛን ማሳጣታቸውን መቼም አያቆሙም፣ እኛም ሪቫን መቆረጣችን እንዲሁ፣ ህዝቡና እግዚአብሔር ከእውነት ጋር ናቸው፣ መተባበር አለብን፣ ኢትዮጵያ ታሸንፋለች። የትግራይ ቀውስና የውጭው ዓለም አቋምን የሚቃኘው ሸቴ በቀል አዘጋጅቶታል። በውይይቱ ከተነሱ ሐሳቦች ጥቂቱን ላሰማችሁ። አሁን እንደረገ ጦርነት ከተጀመረ በኋላ ኢቭን ከቶክስ አቁሙ በኋላ እንኳን ከአማራ ክልል ወደ ትግራይ የሚያስገቡ አውራ ጎዳናዎች፣ ድልድዮች፣ አጠቃላይ የቴሌኮሙኒኬሽን እና የኢንተርኔት አገልግሎት፣ የባንኪንግ አገልግሎቶች በሙሉ ተቋርጠዋል፣ ተዘጋግተዋል፣ ተሰባብረዋል። ስለዚህ ይሄ ዝም ብሎ ጦርነቱ ያስከተለው ነገር ሳይሆን የጦርነቱ ፓርት ፖሊሲ አካል ነው። የትግራይን ህዝብ የማስራብ ስትራቴጂ የጦርነቱ አንድ አካሄድ ነው ወይ ብሎ ለመናገር አሁንም መረጋጋት ያለባቸው ነገሮች አሉ። አንደኛ የዓለም አቀፍም የሀገር ውስጥም የሰብአዊ መብት ኮሚሽን ይህን ነገር አጣርቶ የህጋዊ ብያኔ መስጠት አለበት። ብያኔ እስካልተሰጠ ድረስ እንደዛ አድርጓል ብሎ መናገር አንችልም። ፖለቲካል ተርም ስለሆነ ማለት ነው። የኮሌክቲቭ ፓኒሽመንት ኦፍ ሲቪሊየንስ በዓለም አቀፍ ህግም የሚያስቀጣ ነው። ሁማኒቴሪያን ሎ ሶ ብያኔ፣ የህግ ብያኔ እስካልተሰጠበት ድረስ መናገሩ አስቸጋሪ ነው የሚሆነው። በአስተሳሰብና በፖሊሲ ደረጃ የትግራይን ህዝብ ማስራብ የሚል እንደ ሀሳብ ራሱ አለ ብዬ አላምንም። ነገር ግን በዛም ሳይድ ያለው ሰዎችን እንደ ሂማን ሺልድ የመጠቀም እና እነሱን እንደ ፖለቲካ መቀስቀሻ የመጠቀም አለ። በዚህኛው ሳይድም ማንን እንደሚዋጉ ወይም ማንን እንደሚያጠቁ ወይም ከማን ጋር እንደሚላተሙ በትክክል ሳያውቁ ሲቪሊያንንም ወይም ዜጎችን እንደገና ደግሞ የስልጣን ተቀናቃኞቻቸውን ጭምር በጋራ አብሮ የመጉዳት ነገር አለ። ሁለቱም በህዝቡ ላይ ኮንትሮል አላቸው። ሁለቱም የፌደራል መንግስት ፌደራል መንግስት እንደመሆኑ ኢትዮጵያ እንደማስተዳደሩ የትግራይ ክልል መንግስት ወይም ቲፒኤልኤፍ ወይም ሌላም ይሁን አሁን እዛ ያለው ኢፌክቲቭ ኮንትሮል በመያዙ ግዴታም ስላለበት ጦርነት ውስጥ እንደገባ ፓርቲ እንደ ዋሪንግ ፓርቲ ግዴታም ስላለበት ሁለቱ ላይ ነው የሚወድቀው። ሁለት ደግሞ ተጨማሪ ኃላፊነት ያለባቸው የሞራል ግዴታ አለባቸው አሉ። የኢትዮጵያ ህዝቦች ይህንን ነገር ማውገዝ በተቻለ መጠን እርዳታው እንዲደርስ ማድረግ ነው። በሌላው በቀኝ በኩል ደግሞ ያለው የዓለም አቀፍ ማህበረሰብ ነው። ሁለቱም ወገን የኢትዮጵያ የፌደራል መንግስትም ሆነ የትግራይ ክልል መንግስት እጅግ በጣም ኃላፊነት የተሞላው እርምጃ መውሰድ ይኖርባቸዋል። ለዜጎች እንኳን ሳይራሩ፣ ለዜጎች ሰብአዊ መብትና ለዜጎች ደህንነት፣ ለዜጎች በህይወት የመቆየት አትሊስት ምግብ እንኳን የማግኘትን ነገር ቅድሚያ ሳይሰጡ ለራሳቸው ኢጎ የመሮጥ ጉዳይ በከፍተኛ ሁኔታ ነገሩን እያወሳሰበው ነው። የአባይን ልጅ ውሃ ጠማ። Those roughly translate የኢትዮጵያ ውሃ መስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለም ኢትዮጵያ ከአባይ ወንዝ በረከት ሳትጠቀም የቆየችባቸውን ዘመናት ለተሰብሳቢዎቹ በምሳሌ ያነጋገር ነበር። በአማርኛና ኦሮምኛ ስለዱት ኢትዮጵያን 5 ቢሊዮን ዶላር የሚገመት ሳንጥሮ ሀብታቸውን በማፍሰስ በደም ላብናምባቸው የሚገነቡት የኃይል ማመንጫ ግድብን ባይነቱ ልዩ እንደሚያደርገው ዶክተር ስለሺ በጽጣው ምክር ቤት ፊት ተናግረዋል። የአባይን ወንዝ በትብብር መንፈስ መጠቀም ቢቻል ለሁሉም የተፋሰሱ አገሮች የሚበቃና ተጠቃሚ የሚያደርግ ሊያስተሳስራቸው የሚችልም እንደሆነ አስረድተዋል። የጽጣው ምክር ቤት በህዳሴው ግድብ ላይ ለመነጋገር ስብሰባ በመጥራት ጊዜና ጉልበቱን ማባከን አልነበረበትም በማለት ውይይቱ መጥራቱን የተቃወሙት ኢንጂነር ስለሺ ውዝግቡ መፍትሄ የሚገኝለት በአፍሪካ ህብረት ጥላ ስር መሆኑን የግብጽና የሱዳን ህዝቦች ሊገነዘቡት ይገባል ብለዋል። ለግብጻውያንና ሱዳናውያን ወንድምና እህቶቻችን እንዲገነዘቡ የምንጠይቀው ለአባይ ጉዳይ መፍትሄ ከጸጥታው ምክር ቤት ሊገኝ እንደማይችል ነው። በጥሉ መንፈስ በመናደርገው ውይይት ብቻ ነው የምናገኘው። It can only come from good faith negotiations. የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ እና የሱዳን አቻቸው ማርያም ሳዲቅ አልማሃዲ በየተራ ባደረጉት ንግግር በሶስቱ አገሮች መካከል ባለፉት 10 ዓመታት የተካሄዱ ድርድሮች ጉንጭ አልፋ ከመሆን ያልዘለሉ መሆናቸውን በመግለጽ ኢትዮጵያ የፖለቲካ ቁርጠኝነት ይጎላታል በማለት ከሰዋል። የግብጹ ሳሚ ሽኩሪ እንደሚሉት ኢትዮጵያ የህዳሴ ግድቡን ለሁለተኛ ጊዜ መሙላት መጀመሯ እንደ ጎርጎሮሳዊው አቆጣጠር በ2015 የተደረሰውን ስምምነት የሚጥስ ነው። ያላንዳች የጋራ ስምምነት የቀጠለችው የህዳሴው ግድብ ግንባታም በግብጽ ላይ የህልውና አደጋ የጋረጠ ነው ሲሉ ተናግረዋል። የህዳሴው ግድብ ግንባታ ለግብጽ የህልውና አደጋ ነው። የኛ ግምትም ሆነ ሳይንሳዊ ግኝቶች የሚያሳዩት
ይህ ግዙፍ ግድብ ሊገመት የማይችል ጉዳት በግብጽ ላይ እንደሚያስከትል ነው። የጸጥታው ምክር ቤት ሶስቱ አገራት አሳሪ ህጋዊ የድርድር ስምምነት ሲደርሱ ዘንድ የውሳኔ ሐሳብ እንዲያሳልፍ የጠየቁት ውጭ ጉዳይ ሚኒስትሩ ግብጽ በተፋሰሱ ያላት መብት የሚገፈፍና ህልውናዋን የሚያሰጋ ነገር ከመጣ ራሷን ለመከላከል እንደምትገደድ አስገንዝበዋል። የሱዳኗ ማርያም ሳዲቅ አልማህዲ በተመሳሳይ ኢትዮጵያ በተናጠል ከምትወስዳቸው ማናቸውም እርምጃዎች እንድትታቀብና በውይይቱ እንድትቀጥል ምክር ቤቱ ግፊት እንዲያደርግ ጠይቀዋል። በምክር ቤቱ አቋማቸውን የገለጹ የየሀገራቱ ተወካዮች የህዳሴው ግድብ ድርድር የጋራ ተቃዋሚነት መርህን ባከበረ መልኩ እንዲቀጥል ድጋፋቸውን በመግለጽ ጉዳዩን ለአፍሪካ ህብረት መርተውለታል። በምክር ቤቱ የአሜሪካ ተወካይ አምባሳደር ሊንዳ ቶማስ ግሪንፊልድ ውዝግቡ የሚፈታበት ሁነኛ ስፍራ የአፍሪካ ህብረት ነው ብለን እናምናለን። ውጤታማ መፍትሄ ይገኝ ዘንድም United States political and technical gaff ለማድረግ ቁርጠኛ ነች። በመንግስታቱ ድርጅት የሩሲያ አምባሳደር ቫሲሊ ኒቪንዚያ በሶስቱ ሀገራት መካከል ፍጥጫና መከረር መንገሱ ስጋት እንደፈጠረባቸው ገልጸው ኃይል የመጠቀም አካሄድ ተቀባይነት እንደሌለው ተናግረዋል። ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ። ኢትዮጵያ በአባይ ወንዝ ላይ የምታስገነባው የኤሌክትሪክ ኃይል ማመንጫ ግድብ ከእንግዲህ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት መነጋገሪያ ርዕስ እንደማይሆን የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ። በህዳሴ ግድብ ግንባታ ሰበብ ኢትዮጵያ ከግብጽና ሱዳን ጋር ስለገጠመችው ውዝግብ ቀደም ሲል ከተሰማው ዜና መጽሔት እንደተከታተላችሁት የጸጥታው ጥበቃ ምክር ቤት ትናንት ባደረገው ውይይት አስተያየት የሰጡት የምክር ቤቱ አባላት ሶስቱ ሀገራት ልዩነታቸውን ለማስወገድ በአፍሪካ ህብረት ሸምጋይነት እንዲደራደሩ ጠቁመዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች እንደነገሩት አብዛኞቹ የምክር ቤቱ አባል ሀገራት ተወካዮች ከቃላት ወይም ከድምጸት ልዩነት በስተቀር ጉዳዩም ወደ አፍሪካ ህብረት እንዲመለስ ተናግረዋል። አምባሳደር ዲና ትግራይ ውስጥ ያለውን ወታደራዊ ቀውስ በተመለከተም በሰጡት መግለጫ የህወሓት አማጺ ቡድን ሰበረው ያሉትን የተከዜ ወንዝ ድልድይን ለመጠገን መንግስታቸው እየጣረ መሆኑን አስታውቀዋል። ሳውዲ አረቢያ ከሀገሯ እንዲወጡ ከወሰነችባቸው ኢትዮጵያውያን መካከል ከ21,000 የሚበልጡ ሀገራቸው መግባታቸውን ገልጸዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ጋዜጣዊ መግለጫውን ተከታትሎ የሚከተለውን ዘገባ ልኮልናል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በመግለጫቸው እንዳሉት ኢትዮጵያ ከትናንቱ ውይይት ቀድማ የጸጥታው ምክር ቤት ቋሚ አባልና ቋሚ ያልሆኑ ሀገራትን በተናጠል በተወካዮቻቸው በግንባርና በበይነ መረብ ስናናገር ሰንብተናል፣ ይህም ውጤት አምጥቷል ብለዋል። በኒውዮርክ ኢትዮጵያውያኑ ተሰባስበው ያደረጉት ግፊትና የተቃውሞ ድምጻቸውም ለዚሁ በጎ ተጽዕኖ የነበረው መሆኑንም ገልጸዋል። ባለፈው ሳምንት በኢትዮጵያ ከሚገኙ የናይል ተፋሰስ ሀገራት አምባሳደሮች ጋር የተደረገው ውይይትም የሚያግባባና በተለይ የአረብ ሊግ አካሄድን አምባሳደሮቹ የተቹበት እንደነበርም አብራርተዋል። በተለይ የአረብ ሊግ የህዳሴ ግድብን አስመልክቶ ለግብጽና ለሱዳን ያደላ ወገንተኛ የሆነ ተገቢ ያልሆነ ደብዳቤ ለጸጥታ ጥበቃ ምክር ቤት ማስገባቱ አግባብነት እንደሌለው፣ ይህ ለአፍሪካ ህብረት ያላቸው ንቀት አፍሪካ ህብረትን የማሳነስ አካሄድ እንደሆነና የአፍሪካ ሀገሮች በዚህ ሊከፉ እንደሚችሉ ነው የተፋሰሱ ሀገሮች አምባሳደሮች እዚህ ያነሱት። ይህ አጀንዳ እንግዲህ እንደምታውቁት ትላንትና አሜሪካን ሀገር በሴኩሪቲ ካውንስል እንዳልሆነ ሆኗል። ኦልሬዲ ከዚህ በኋላ አጀንዳው ሴኩሪቲ ካውንስል ሊመጣ አይችልም፣ የአፍሪካ ጉዳይ ነው ብለው ሁሉም ቶናቸው ይለያይ እንደሆነ እንጂ ለሴኩሪቲ ካውንስል ጉዳይ ነው በሚል ያመለጠ ነገር ከመሆኑ ጋር ወደዛ እንዲወሰድ ወስኗል። በመግለጫቸው መንግስት በትግራይ ክልል የተናጠል የተኩስ አቁም ካደረገ በኋላ ያለውን ሁኔታም ዳሰውታል። ለሰብአዊ እርዳታ አድራሾች የበረራ ፈቃድ አለ እንደምታውቁት፣ ከአዲስ አበባ ነው። ከአዲስ አበባ የሚሄዱት ደግሞ እንደ ማንኛውም ስታንደርድ ተፈትሾ ነው የሚሄደው። አይሮፕላን ይሁን መኪና፣ ባቡር ለአንድ ሀገር ናሽናል ሴኩሪቲ መፈተሽ፣ ግለሰብ አቁሙ መፈተሽ የሀገር መብት ነው። ይሄ ምንም የሚቆም አይደለም። አንፈተሽ ምናምን የሚለው ባይመጣ ነው የሚሻለው እንደዛ። ስለዚህ እሱንም ምንም ስታንደርድ ነው፣ ከሌላ ሀገርም የተለየ ነገር አይደለም። በረራው እዚህ ነው የሚሆነው፣ ዴስቲኔሽኑ መመለሻም በዚህ ነው የሚሆነው። ይህንን ኦልሬዲ መንግስት ፈቅዶታል። ለራሱ ደህንነት ሲል ሀገር እንደዚህ አይነት በረራዎችን ኢንስፔክት ያደርጋል ማለት ነው።
የተከዜ ድልድይ መፍረሱንም ተቃላችሁ በዚህ ኃይል እሱንም እንደገና ሪስቶር ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ዩኒላተራሊ መንግስት ለወሰደው ሲስፋየር ይሄ ኃይል እስካሁን ፖዚቲቭ ምላሽ የለውም። ያልተፈለጉ ሊሆኑ የማይችሉ ኮንዲሽኖችን እየደረደረ ያለበት ሁኔታ ነው ያለው። ቃል አቀባዩ ኢትዮጵያ በቅርቡ ወደ ጎረቤት ሀገራት 1 ቢሊዮን ችግኞችን እንደምትልክም ተናግረዋል። ሱዳንና ግብጽም ከዚህ በኋላ በአረም እየተበላ ያለው ጣና ሐይቅን እንዳይጎዳ ችግኝ በመስከል ትብብር ቢያድርጉ ይሻላቸዋል ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይ መስሪያ ቤት ሰፊ ማሻሻያ እንደሚያሻው ተናግረው 30 ያህል ኤምባሲዎች ይዘጋሉ ስላሉት የተጠየቁት አምባሳደር ዲና ምላሽ ሰጥተዋል። የትኞቹ ሊዘጉ ይችላሉ የሚለውን ግን ከመናገር ተቆጥበዋል። ሪፎርሙ አላማዎች አሉት። አላማው ምንድነው? ኤፊሸንሲ ነው አንዱ። ውጤታማ የሆነ ውክልና ነው። ሁለተኛ የዲፕሎማሲውን ማካሄድ ማዘመን ምን ይጠይቃል? የተወሰነ ኤፊሸንት የሆነ ኃይል አጭር ኃይል አስቀምጠ የምትሰራበት ሁኔታ አለ። አምባሳደር የግድ እዛ ሀገር መኖር የለበትም። ሌላ ሀገር አስቀምጠ አንዳንድ ሀገር ቤት መጥቶ እየተመላለሰ የሚሰራበት ሁኔታ አለ። በክብር ቆንስላ የምትሰራበት ሁኔታ አለ። ኦኖሪ ቆንሱል ነው የሚባለው። እና ሌሎች መሰል አካሄዶች አሉ። ይሄ የዲፕሎማሲውን ሴክተሩን የማዘመን ስራ እንጂ አዲስ ነገር አይደለም። የዲፕሎማቶች ጥሪ ይኖራል አለ። ግን ይሄ ተዘጉ ተብሎ ከሌላ ኤምባሲ ተዘግቷል እነዚህ ስፔኩሌሽኖች ናቸውና ይህንን በዛ ደረጃ ብናየው ይሻላል ብዬ ነው የማስበው። ከሳውዲ አረቢያ ኢትዮጵያውያን ዜጎችን የማስመለስ ተግባሩ አሁንም ቀጥሏል ያሉት ቃል አቀባይ አምባሳደር ዲና ሙፍቲ እስካሁን በተደረጉ 99 በረራዎች 21182 ዜጎች ወደ ሀገራቸው እንዲመለሱ መደረጉን ገልጸዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። የጸጥታው ጥበቃ ምክር ቤት በህዳሴው ግድብ ሰበብ ስለተነሳው ውዝግብ ትናንት ከመወያየቱ በፊት በዋዜማው ሮፕ የአውሮፓ ህብረት ባወጣው መግለጫ ኢትዮጵያ ግድቡን ለሁለተኛ ጊዜ መሙላቷን ነቅፏል። ህብረቱ እንደሚለው ኢትዮጵያ ሌሎቹን ሀገራት ሳታማክር ግድቡን መሙላት መጀመሯ በድርድሩ ሂደትና ውጤት ላይ አሉታዊ ተጽዕኖ ያሳድራል። ይሁንና አንድ የህብረቱ ቃል አቀባይ እንዳሉት ህብረቱ የሶስቱ ሀገራት ልዩነት በአፍሪካ ህብረት ሸምጋይነት መፈታት አለበት ብሎ ያምናል። የአውሮፓ ህብረት የሶስቱን ሀገራት ድርድር በታዛቢነት ይከታተላል። የብራስልስ ወኪላችን ገበያው ንጉሴ ዝርዝር ዘገባ አለው። ህብረቱ በዚህ መግለጫ በማንኛውም ወገን የሚወሰድ የተናጠል እርምጃ በድርድሩ ውጤት ላይ አሉታዊ ተጽዕኖ ሊያሳድር ይችላል በማለት ሁሉም ወገኖች ግልጽ የሆነ የጋራ እቅድ በማውጣት ድርድራቸውን በተከታታይና በቀጣይነት በማካሄድ ከስምምነት ሊደርስ እንደሚገባ አሳስቧል። ዲደብሊው የህብረቱ የውጭ ግንኙነትና ደህንነት ዋና ቃል አቀባይ ሚስተር ፒተር ስታኖንን ኢትዮጵያ የግድቡን ሁለተኛ የውሃ ሙሌት የጀመረችው ቀደም ብሎ በተደረሰ ስምምነትና የግድቡ የግንባታ ደረጃ በሚጠይቀው መሰረት መሆኑ እየታወቀ የአውሮፓ ህብረት በኢትዮጵያ እርምጃ ያዘነ መሆኑን የሚገልጽ መግለጫ ማውጣቱ ለምንድን ነው በማለት ለቀረበላቸው ጥያቄ ሲመልሱ እኛ ሁሉንም ወገኖች ከስምምነት እንዲደርስ ነው የምንፈልገው በማለት መግለጫው ያስፈለገበትን ምክንያት አስረድተዋል። Because you can see also from the regional reactions that not everybody is happy with the way how Ethiopia is handling the issue. ኢትዮጵያ የወሰደችው ባለው እርምጃ ሁሉም ደስተኛ እንዳልሆኑ ከአካባቢው መረዳት ይቻላል። እንዲህ አይነት ችግር በውይይትና ድርድር ነው መፈታት ያለበት። ማንኛውም የተናጠል እርምጃ ድርድሩን የሚጎዳ ሊሆን ይችላል። ለችግሩ የተቀናጀና ወደ ስምምነት ሊያደርስ የሚችል ስልት መከተል አስፈላጊ ስለመሆኑ የምንሰብከውም ለዚህ ነው ብለዋል። ግብጽና ሱዳን የግድቡን ጉዳይ በመንግስታቱ ድርጅት የጸጥታው ምክር ቤት እንዲታይ የሚያደርጉትን ጥረት የአውሮፓ ህብረት እንዴት ያየዋል በማለት ተጠይቀው ሲመልሱም UN Security Council. We are there as an observer. የአውሮፓ ህብረት የመንግስታቱ ድርጅት የጸጥታው ምክር ቤት አባል አይደለም። እኛ የድርድሩ ታዛቢዎች ነን። በእርግጥ ከአሜሪካና ከመንግስታቱ ድርጅት ጋር በዚሁ ጉዳይ በጋራ እንሰራለን። በእኛ እምነት ለችግሩ መፍትሄ ሊገኝ የሚችለው በአፍሪካ ህብረት መራሹ ውይይትና ድርድር ነው በማለት ህብረቱ ሶስቱ አገሮች ከስምምነት እንዲደርሱ የበለጠ ለማድረግና ለመርዳት ዝግጁ መሆኑን አስታውቀዋል። European Union is ready to play a more active role and help and support all those involved if all parties agree to it. Mr. Peter Aklum, የአውሮፓ ህብረት ያለውን ውቀትና ልምድ ለነዚህ ሀገሮች ለማካፈል ያለውን ፈቃደኝነት በመግለጽ ህብረቱ በህዳሴው ግድብና በሶስቱ ሀገሮች ውዝግብ ላይ ያለውን አቋም አንጸባርቀዋል። Our interest is to see neighbors working together. Our interest is to see regional stability. የኛ ፍላጎት ጎረቤታሞች አንድ ላይ ሲሰሩ ማየት ነው።
የኛ ፍላጎት በአካባቢው መረጋጋት እንዲኖርና የአፍሪካ ህብረት መራሹ ድርድር እንዲሳካ ነው። ምክንያቱም ይህ ፕሮጀክት ሁሉንም አገሮችና በአባይ ተፋሰስ የሚኖሩ 250 ሚሊዮን ህዝቦችን ለመጥቀም የሚያስችል አቅም ያለው በመሆኑ ነው ብለዋል። Potential to bring benefits to so many people, 250 million citizens who live in the Blue Nile Basin. ኢትዮጵያ በህዳሴው ግድቡ ዝግብና በትግራይ ክልል ባለው ሁኔታ ምክንያት በዓለም ዋና ዋና መድረኮች መነጋገሪያ አጀንዳ መሆኑ አንደቀጠለ ሲሆን የመገናኛ ብዙሃኑም ዛሬ ከኢትዮጵያ በላይ የሚያነሱት ሀገር ያለ አይመስልም። ትናንት በመንግስታቱ ድርጅት የጸጥታው ምክር ቤት ያከራከረችው ኢትዮጵያ በሚቀጥለው ሰኞ ደግሞ የአውሮፓ ህብረት በትግራይ ጉዳይ ይከራከርባታል። ገበያው ንጉሴ ለዲደብሊው ብራስልስ። የምትከታተሉት ከዶች ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔቱ ከመጨረሻው ርዕስ ላይ ደርሷል። በጉጂ ዞን ባለፈው ሰኔ 14 ቀን 2013 ሊደረግ የነበረው ምርጫ የአንድ የግል እጩ ተወዳዳሪ ስም በምርጫ ካርዱ ባለመካተቱ ተራዝሞ ከብዙ ውዝግብ በኋላ ትናንት ተደርጓል። በጉጂ ዞን ነገሌ ወረዳ ማለት ነው። ይሁንና ለምርጫው መራዘም ምክንያት የሆኑት የግል እጩ አቶ ታከለ ኡቱራ በትናንትናው ምርጫ አልተወዳደሩም። ሌላኛዋ የግል ተወዳዳሪ ወይዘሮ ዱሬ ቡዴም በምርጫው ሳይፎካከሩ መቅረታቸውን ገልጿል። ወይዘሮ ዱሬ ላለመወዳደራቸው ምክንያት ያደረጉት ሁለት ነው። ኢትዮጵያ ብሔራዊ ምርጫ ቦርድ በነገሌ ምርጫ ክልል የድምፅ አሰጣጡ እንዲራዘም በገለጸበት በሰኔ 14ቱ ምርጫ በምርጫ ክልሉ ካሉት 139 የምርጫ ጣቢያዎች 109ኙ ላይ ከቦርዱ ትዕዛዝ ውጪ በለቱ ድምፅ በመሰጠቱ የሚል አንድ፣ ትናንት በቀሪዎቹ 30 ጣቢያዎች የተደረገው ምርጫ ለመወዳደር ደግሞ ገንዘብ ስለሌለኝ የሚል ሁለት። በዞኑ ምርጫ ቦርድ አስተባባሪ ግን ለምርጫው መራዘምና ለእጩዎቹ ቅሬታ መልሳቸው የተለየ ነው። የአዲስ አበባ ወኪላችን ስዩም ጌቱ ውዝግቡን ተከታትሎታል። ሰኔ 13 ቀን 2013 ምሽት ብሔራዊ ጠቅላላ ምርጫው ሊካሄድ በዋዜማው የኢትዮጵያ ብሔራዊ ምርጫ ቦርድ በተቀመጠው ሰኔ 14 ምርጫው አይካሄድባቸውም ብሎ ከተቀሳቸው አንዱ በጉጂ ዞን የሚገኘው የነገሌ ምርጫ ክልል ተጠቃሽ ነበር። ይሁንና በምርጫ ክልሉ 139 ጣቢያዎች በ109ኙ በእለቱ ድምጽ ሲሰጥ መዋሉ ሲያወዛግብ ቆይቷል። ስማቸውና ምልክታቸው በእጩዎች ዝርዝር ባለመካተቱ ለምርጫው መራዘም ምክንያት የነበሩት የግል ተወዳዳሪ አቶ ታከለ ኡቱራ በወቅቱ የሆነውን እንዲያብራሩ ልናል። ለምርጫ 3 ቀን ሲቀረው የታዛቢዎችን ባጅ ለመውሰድ ነው የሄድኩት። ሲሄድ ታዛቢዎች እዛ ነገር ላይ ያሉት የካንዲዴቶቹ ሊስት ውስጥ ያንተ ስም ዝርዝር አልተካተተም ማለት ማመልከቻ ጽፌ አርብ ጠዋት አስገባሁት። ከዛ እሁድ 2 ሰዓት ዜና ላይ ነው አንድ የግል ተወዳዳሪ ሲምቦሉ ስላልተካተተ ምርጫ አራዝመናል የሚል ነገር የሰማሁት ማለት ነው። ለምርጫ 10 ሰዓት ነው የቀረው። የሚመርጡት ወደ 5 የገጠር ወረዳዎች ናቸው። የነገሌ ምርጫ አስተባባሪ ምርጫ ተላልፏል ብሎ ከምሽቱ 3 ሰዓት ነው የተደወለልኝ። 12 ሰዓት ላይ ምርጫ ሊጀመር ማለት ነው። ህዝቡ ከመቸገር ከመንገላታ ቢትቀጥሉ ነው የሚሻለው የሚል ሐሳብ ሰጥቷቸው ነው። ድረሻ ላይ ግማሽ ቦታ አስመረጡ ግማሽ ቦታ አልተመረጠም። ሌላኛው የአካባቢው የግል ተወዳዳሪ ወይዘሮ ዱሬ ቡዴ የቦርዱን የአካባቢው ምርጫ ማራዘም ተከትለው ታዛቢዎቻቸውን ካሰማሩበት መመለሳቸውን ይገልጻሉ። ነገ አይካሄድም ምርጫ ቀርቷል አንቺ ቢወቂ ብሎ ደወሉልኝ። በሚዲያም ስለተላለፈ እንዲታቂ ብሎ ነገሩኝ። ከዛ የተነሳ እኔ ታዛቢዎቼን ወደ ገጠር አውርጃቸው ነበር ወደ እየጣቢያው ቀድሜ ማለት ነው። ደወልልኝ ደውዬ እነሱ መለሷቸው። ይሁንና በእለቱ የቦርዱ መልእክት ዘግይቶ የደረሰ በመሆኑ ከ139 ጣቢያዎች በ109ኙ የምርጫ ጣቢያዎች ላይ መልእክቱ ባለመድረሱ ምርጫው ሲካሄድበት በመዋሉ 30 የምርጫ ጣቢያዎች ብቻ ተዛዙ ደርሷቸው ምርጫውን አቋርጠው ነበር ይላሉ በኢትዮጵያ የምርጫ ቦርድ የጉጂ ዞን ምርጫ አስተባባሪ አቶ ፍሬው በቀለ። የኔትወርክ ችግርና የኢንተርኔት ችግር በመኖሩ በ109ኙ ጣቢያዎች ላይ ድምጽ ተሰጥቶባቸዋል። ምክንያቱም ጊዜው ጠባብ ስለነበረ መረጃና ኢንፎርሜሽን ስላላገኙ የቀሩት 30ዎቹ ደግሞ ትላንት እንዲካሄድ ነው የወሰነው። የግል ተወዳዳሪያ ወይዘሮ ዱሬ ነገሩ እንዴት ተጽኖ እንዳሳደረባቸው ተጨማሪ ማብራሪያ ሲሰጡ ታዛቢዎች በለሉበት ያው እንደፈለጉ ማድረግ አለ፣ ቦርዱን ትዕዛዝ ሰምቼ መጠበቅ አለብኝ፣ በመቀጠሉ ላይ ወጥሬ መጠበቅ አለብኝ የሚል አንግል ይዤ ነው የተውኩት። ቦርዱ በጉዳዩ ከመከረ በኋላ የተደረገው ምርጫ እንዲጸድቅ በቀሪዎቹ 30 ጣቢያዎች ደግሞ የድምጽ አሰጣጡ ሐምሌ 1 ቀን 2013 እንዲሰጥ ባለው መሰረት ትናንት ድምጽ ሲሰጥ ውሏል። ለምርጫው መራዘም ምክንያት የነበሩ አቶ ታከለ ኡቱራ ትናንት በተደረገው ምርጫ አስቀድሞ ቅሬታቸውን ለማንሳታቸው ማረጋገጫ ሰጥተው እንደነበር አብራርተውልናል። በቃ ራሴን አገለልኩ
ማለት ይቻላል። ብቻ ቦርድ ዋና ሰብሳቢም ደውሎልኝ አነጋግሮኛል። ዲቴል ነው ዲስከስ ያደረግነው። ከባቢው ጸጥታ ችግርም ስላለበት ህዝብን ድጋሚ ከማንገላታት ወንም በሌላ ጊዜ ወዳደራሎ ጎን ብያቸዋለሁ። ዋንስ ስተት ተፈጥሯል ለኔ ችግር የለም ህዝቡ ከመቸገር ብዬ። ትናንት ሲደረግ በኋላው የነገሌ ምርጫ ክልል 30 ጣቢያዎች በአንዱ ተሳትፎ መምረጣቸውን የነገሩን የነገሌ ከተማ ነዋሪ አቶ ነገሳ በራቆ ምርጫው እንደ ከዚህ ቀደሙ አጓጊ ባይሆንም በርካቶች ወጥተው መምረጣቸውን ነግረውናል። መጀመሪያ ጉጉት ነው የነበረና የትላንትና የተለያየ ነው። ምርጫ የቀራይ ምርጦ ስለተባለ የፌደራልም የክልሉም ምስጥሩ ውስጥ ቦታ ገብቼ መረጥኩና ወጣሁ። ይሁንና ትናንት በተደረገው ምርጫ ወጥተው ድምጻቸውን እንኳን እንዳይሰጡ የሚመርጡበት ጣቢያ አስቀድሞ ምርጫውን ማከናወኑን የነገሩን የግል ተወዳዳሪዋ ወይዘሮ ዱሬ ድምጻቸውንም ታዛቢ መድቦ ለመከታተል አለመቻላቸውን ያመለክታሉ። ማፍቴ መስጠት የሚችል ምርጫ ቦርድ ነው ባይገም ለማሄድ ይከብደኛል። አንደኛ ናንተ ጦር ነኝ ሊወልድ ደርሻለሁ ይሄ ማልከታተልም ባይገም ለመጠየቅም አቅም የለኝም። የዞኑ ምርጫ አስተባባሪ አቶ ፍሬው በቀለ ግን ይህን ቅሬታ አይቀበሉም። ቀድሞ ሰኔ 14 በተደረገው ወኪሎቻቸውንም ሆነ ታዛቢዎቻቸውን እንዳስቀመጡ እናቃለን። ነገር ግን እያንዳንዱ ጣቢያ ላይ ድምጽ በሚሰጥበት ጊዜ ይሄ ችግር አለ ብለን የነቀፍንበትም ወይንም ያወጣንበትም ችግሩ ለይተን የለም። አሁንም በትላንትናው በ30ው ተሳትፎበታል። በፎቶግራፋቸውና በልዩ ምልክታቸው ድምጽ ተሰጥቷል። አሁን እንደውም ድምጽ ቆጠራና ድምር ላይ ነው ያለነው። ስለዚህ የተለየ ነገር የለም። ለዶቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ።